ግን አንድ ሰው አለ እርጅና ሲጫነሽ እድሜ ተጠራቅሞ እንዳስም ሲያፈነሽ ሽበት እንዳመዳይ በጭንቅላትሽ ላይ በድንገት ሲፈላ ያይንሽ ከረጢቱ በንቅልፍሽ ሲሞላ ምድጃ ዳር ሆነሽ መጣፍሽን ከፍተሽ ያለፈውን ዘመን ገልጠሽ ስታነቢ የኔን ቃል አስቢ ስንቶች አፈቀሩት በሐቅ በይስሙላ የገጽሽን አቦል የውበትሽን አፍላ ግን አንድ ሰው አለ ከሌሎች ወንዶች ጋር ያልተመሳሰለ በጽውብ ድንቋ ነፍስሽ ፍቅር የነደደ የመልክሽ ጸደይ ሲያልፍ ልክ እንደ መስቀሎፍ ጥሎሽ ያለጎደ ስታስፈልግኝ ነው ልጽፍልሽ ስታገል ካይምሮዬ ጓዳ ማን ነው የሚሰውርሽ ታክቼ ስተኛ ከህልሜ ከተማ ማን ነው የሚቀጥርሽ ለምን ይሆን ሁሌ ስፈልግ የማጣ ስርቅ የምቀርብሽ ብዬ ነበር አንዴ ባገኝ የምነግርሽ ግና በቃ አትልፊ ዛሬ መልስ አገኘው በጾም በሱባኤ ተሰውሮ የነበር የህልሜን ፍቺ አየው ድሃ ደጉ አባቴ በሰማያት ያለው በየለት ጸሎቴ እንደምለምነው ወደ እኔ የሚያመጣሽ ስፈልግሽ ሳይሆን ስታስፈልግኝ ነው ከወደዳችሁት ላይክ እና ሼር ያድርጉ ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ እናመሰግናለን